የአዲስ አበባ ከተማ አስተዳደር የተገጣጣሚ ቤቶች ግንባታ ቴክኖሎጂን በመጠቀም 5000 ቤቶችን ሊያስገነባ መሆኑን ገለጸ። የከተማ አስተዳደሩ እነዚህን በአንድ አመት ይጠናቀቃሉ የተባሉ ቤቶች ለመገንባት በዛሬው ዕለት በአቃቂ ቃሊቲ የመሰረት ድንጋይ ያስቀምጧል። የከተማዋ ከንቲባ ወይዘሮ አዳነች አበበ በተገኙበት በዚሁ ስነ ስርዓት ላይ ይህ የተገጣጣሚ ቤቶች ግንባታ ቴክኖሎጂ የቤት ግንባታዎችን በአጭር ጊዜ ሰርቶ ለማጠናቀቅ የሚያስችል እንደሆነ የተነገረ ሲሆን ግንባታውንም የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ያከናውነዋል ተብሏል። ይሄ እንግዲህ የቁጠባ ክራይ ቤቶች አገልግሎት የሚውል ሲሆን በአጠቃላይ በመጀመሪያው ምዕራፍ ፕሮጀክቱ እስከ 8 ቢሊዮን ድር የሚፈጅ ነው የሚሆነው። ይሄ እንግዲህ ከዚህ ቀደም በከተማ መስተዳድሩ የሚገነቡ ቤቶች በብድር ቦንድ ከንግድ ባንክ በሚገኝ ሲሆን ይሄ ግን በልዩ ሁኔታ ያለውን የቤት ችግር ለመቅረፍ ከተማ መስተዳድሩ ከራሱ በጀት መድቦ የሚያሰራው ነው የሚሆነው ማለት ነው። እንግዲህ ይሄ ፕሮጀክት በአጠቃላይ እንግዲህ 5000 ያባወራ ብለን የአምስት ቤተሰብ ያለው ብለን ካሰብን እስከ 25000 ህብረተሰባችን ክፍል በዛችው ቦታ ላይ ተጠቃሚ የሚሆንበት ሁኔታ ነው የሚኖረው። ከአዲስ አበባ ቤቶች ልማትና አስተዳደር ቢሮ ያገኘነው መረጃ እንደሚያመለክተው በመዲናዋ በመጪዎቹ ጊዜያት በአጠቃላይ እስከ 10000 የመኖሪያና የንግድ ቤቶችን ለመገንባት እቅድ የተያዘ ሲሆን በመጀመሪያው ምዕራፍ 5000 ተገጣጣሚ ቤቶች የሚገነቡ ሲሆን እነዚህም ባለ 4 እና 9 ፎቅ የመኖሪያና የንግድ ቤቶችን የሚያካትቱ ይሆናሉ ተብሏል።